እያየህ እለፈን። አምላክ ሆይ በልዩ አክብሮት የፈጠርከን የምትወደን ግልገሎችህ ብንሆንም አምላካዊ ቃልህን በመኖር አልታዘዝንህምና እያየ በታወረው እይታችን ፍጹም አትከፋብን። በአምሳልህ ፈጥረህ ወደዚች ምድር ብታመጣንም መራራት በሌለው ማንነት ተመርዘን ፍቅርን በተራቆተ ሰዋዊነት መኖራችን እንዳሳዘነህ ተረድተናልና ግድፈታችንን ሁሉ በአባትነት ርኅራኄህ ሰርዝልን። የጥላቻን ካባ ደርበን እንደ ዱር አራዊት በመነካከስ እርስ በርሳችሁ ተዋደዱ ከሚል ትእዛዛትህ አፈንግጠን በመኖራችን ከባድ ዋጋን አታስከፍለን። በሚሰብረን ትዕቢት ተወጥረን የከንቱነት ሕይወትን እየመራን በክፋትና ምቀኝነት ማርጀታችንን መታገስ በማይሰለቸው አምላካዊ ትዕግሥትህ ታገስልን። እምቢተኝነታችን ድንበር ዘሎ ከሕሊናችን ሸፍተን በቂምና በቀል ቆሽሸን ያለ አንዳች በጎ ፍሬ በምድር መመላለሳችንን ከመቻል በላይ ችለህ ዘመናትን በሚያሻግር ጸጋህ ባርከን። ታጥቦ ጭቃነት ስለሚያጠቃን ያሰመርክልንን የሕይወት ቀይ መስመር በመተላለፋችን አትታዘበን። ነገር ግን እንደ ሁሌው ሁሉ ሁሌ የማርክ አስተምረን። እኛን መማር እንጂ በእኛ መማረርን የማታውቅ ፍጹም መሐሪ አምላክ ነህና ኀጢአታችን በዛ ብለህ በበረከት የታጀበ ማለቂያ የለሽ ምሕረትህን አትቀንስብን። አላዋቂነታችንን ታውቀዋለህና በሳትን ቁጥር እሳትን አትስደድብን። ብቃታችንም ካንተ የተደበቀ ስላይደለ እንዳቅማችን ቅጣን። ኃይል፣ ጉልበት፣ ጥበብ፣ ዕውቀት ሆነህ በመከራ ዘመናችን ሁሉ መሻገሪያ ድልድያችንን እንድንሠራ ጥልቅ ብልሃትን አድለን። ድንበር ዘለል ነውራችንን ሳታስብ ረክሶ ያረከሰንን ጸያፍ አስተሳሰብ ይቅር በለው። ሕያውና ዘላለማዊ ፍቅርህን ባለማስተዋል ስላልተረዳንልህ ማገናዘብ በተሳነው ድንቁርናችን አትዘን። ከዳተኛና ሸርታቶች እየሆንን ብናስቸግርህም በጭንቅ ጊዜያችን ሁሉ ከጎናችን ሁነህ ካኮበኮበብን የጥፋት ማዕበል ከልለን። ፍቅርህ እንደ ሰው ወረትንና መክዳትን አያውቅምና ለታማኙ መውደድህ አማኝ ልቦናን ባለመላበሳችን ረዴትህን ከመካከላችን አትውሰድብን። ቸርነትህን እንደ ቄጤማ ጎዝጉዘህ ሞገስንም እንደ ካባ አልብሰህ ከገጠመን የጥፋት ውሃ ጋርደን። ዘመናችንን ዘመን በማይሽረው ደግነትህ ዋጅልን። ጽናት የለሽ ተላሎች ብንሆንም በበደላችን አዝነህ ቅርም ተሰኝተህ ዐይኖችህን ከዐይኖቻችን አታንሳ። ስለ እኛ መዳን አንተ ሞተህ ያጎናጸፍከንን መዳን ብንዘነጋም ለዘወትር ግድፈታችን የሁል ጊዜ ምሕረትህ አይለየን። የልባችን ጥቁረት ቢያይልም የመውደድህን ብርሃን አትንፈገን። ከኀጢአት የማንጸዳ ብኩኖች ነንና ጥልቀትና ስፋቱ በማይወሰነው ፍጹም ፍቅርህ አጥበህ አንጻን። ወላዋይነታችን ውል አጥቶ የሚያዝ ጭራ ባይኖረንም በሁሉን ቻይነትህ ካፈጠጠብን የመቅሰፍት ባሕር በኃያሉ ክንድህ አሻግረን። እንደ ትላንቱ ዛሬም ወደፊትም በታምረኛ መዳፎችህ መሃል በክብር አቆየን። ገዝፈንም እንዳንኮስስ ጠብቀን። አምላክ ሆይ የሆንልህ ሳይኖር የሆንክልን በስቶ ሳለ የማማረሪያ እንጂ የማመስገኛ አንደበት ማጣታችንን አትገረምበት።
ሰው መሆናችንን አትዘነጋውምና መሳሳታችንን አታስታውስብን። እየታጠብን የምንነካው ጭቃ ቢበዛም ላንተ ያለን ክብር በአድማስና ድንበር ስለማይወሰን በምግባር መውረዳችንን ሳታዋርደው ታግሰህ አንግሰን። በአምሳልህ ፈጥረህን እኛ አንተን አለመምሰላችን የማያሳፍረን ከንቶች ነን። ይሁን እንጂ አንተ መሐሪው ታናሾች ነን ስንል ታተልቀናለህ። ቆሻሻችንን አልተጸየፍክም። ብንለዋወጥም በማይቀያየር ጽኑ መውደድህ ከመቅሰፍቶች ሁሉ ትታደገናለህ። የጨዋ ልጅነት ባህሪ ሳይኖረን የጥሩ አባትነት ጥበቃህን አልነፈከንም። በመራራ ወቅቶቻችን ጊዜ ከልብ በሆነ ፍቅርህ የታደግከን ታማኝ እረኛችን ሆነሃል። በእኛ ላይ ወረትን አታውቅም። እኛ የማንረባ ሆነን ሳለ የሚረባ ተግባር እየፈጸምክልን እንድንረባ ብዙ ዕድሎችን ቸረኸናል። ዋጋ ቢሶች በሆንም ጊዜ ዋጋችንን ከፍ አድርገህ ክብራችንን አግዝፈህልናል። አምላክ ሆይ ቆመን መራመድ የቻልነው በጽድቃችን ሳይሆን ባንተ የዘወትር ቸርነት ነውና ለክብርህ ያለን ክብር በመጠን አይለካም። ታናሽነታችንን በታላቅነት ቀይረሃል። የስንፍና ሎሌነትን ባበዛንና ክቡር ቃልህን ባቃለልን ወቅት እንኳ እኛ ደካሞችህን አልተውከንም። ሚዛን ደፊ ተግባር ሳይኖረን ከጠፊነት መልሰህ ከውድቀትም ታድገህ ልዩ ሞገስን ቸረህ በስትንፋስ አቆይተህናል። አምላክ ሆይ የከንቱ ከንቶች መሆናችን ትርጉም ያገኘው ባንተ የዋህ አባትነት መሆኑንም አንክድም። በእኛ ጉልበትና አቅም ከሆነው ሁሉ ባንተ መልካም ፍቃድ የሆነልን ጣፍጦ መንገዳችን ቀንቷል። አንተ በሌለህበት ባዶነታችን ይገናል። ሙላታችንን የፈጠረው በእኛ ውስጥ የገዘፈው በረከትህ እንደሆነ እናምናለን። ግዝፈታችን አንተ ነህ። እንደ ሆንክልን የሆንልህ ባይኖርም ልጅነታችንን ያልፋቅህ እውነተኛ አባታችን አንተ ነህ። አዎን አባት ሆይ አላዋቂነታችንን በምሕረትህ ማረው። ጠባብነታችንን በሰፊነትህ አስፋው። የምንፈጽመውን ታላቅ ስህተት ሁሉ በታላቁ ፍቅርህ ደምስሰው። ጥመታችንን በቸርነትህ ቀድስና አቅናው። በተራ ነገር የምንኮራ ተራ ሰዎች እንዳንሆንም የማስተዋላችንን እርከን ጨምረው። አባት ነህና እንደ ልጅነታችን ራራልን። እርኩሰትን አዝለን እንዳንመክንብህ በድንዛዜ የነቀዘ የሕይወት ታሪካችንን በቅድስና አብስልልን። አምላክ ሆይ ከምንጊዜውም በላይ ምሕረትና ይቅርታህ ዛሬ አሁን ያስፈልገናል። ምሕረት የሚያሰጥ ምግባር ብታጣብን እንኳ ስለ አዛኝቷ እናትህ ስትል እያየህ እለፈን። አሜን።